चरु ने मामी यवाजे ने डमना चरु तापा खुला उमतु निंदियत नो ने गरु आए ጣሮ ለራት ያዘጋጁ ግልገሊቱ እንደሮ አዬ ደማ ምላደረውና ወደቱ ወደቱ ደማ ምላደረውና ወደቱ ወደቱ ገና ይታረዳል እየልተነ ፎበታል ደግሞ ለተረኛ ለኛ ይገባናል እባክሽ ተስበይ ተውከዋ ያርግሽ መልክና ቁንጅና ውበት ሳያንስሽ ረጋ በይ እስቲ ትደርሽበት አለሽ ወዲህ ተጋበሉ ነኛን መካከር ወዲህ ተጋበሉ